ከኤክስፕሬሽን እና ከኢኩዌሽን መካከል ከነዚህ ቃላቶች እነዚህ የሂሳብ ሀሳቦች ለውጣቸው ምን እንደሆነ ለምን እንደሚለያዩ አሁን እናያለን ማለት ነው። ኤክስፕሬሽን ወይም በአማርኛ እንግዲህ አንዳንዴ መግለጫ ይባላል ወይም በረዥሙ አልጀብራይክ ኤክስፕሬሽን ወይም አልጀብራዊ መግለጫ ይባላል። ይሄ እንግዲህ እንደነዚህ አይነት ቁጥሮች ናቸው። ለምሳሌ 2 ሲባዛ በx ሲቀነስ 4 ምንም አይነት እዚህ ጋር እኩል ይሆናል የሚል ምልክት የለውም። ስለዚህ ይሄ ኤክስፕሬሽን ነው ማለት ነው። ይሄኛው ግን ስናየው በሌላ በኩል ደግሞ ይሄንን ስናየው 2 ሲባዛ በx ሲደመር 10 2x + 10 እኩል ይሆናል 5 ሲባዛ በx ሲደመር 60 ወይም 5x + 60 እዚህ ጋር እኩል ይሆናል የምትለው ምልክት ስላለች እቺኛዋ አረፍተ ነገር እንበላት ኢኩዌሽን ናት አይደለ? ኢኩዌሽን ወይም እኩልታ ለምን እዚህ ጋር እኩል ይሆናል የምትለው ምልክት ስላለች ማለት ነው። እነዚህን ስናያቸው እነዚህን ሁለት አረፍተ ነገሮች ብናያቸው አረፍተ ነገር ልንላቸው እንችላለን። እንግዲህ እነዚህን ሂሳባዊ ቃሎች እንበላቸው። እነዚህን ብናያቸው ለምሳሌ ፓይ ሲካፈል ለሁለት ሲደመር አንድ የኔጌቲቭ 5 ሲባዛ በኤክስ በአብሶሉት ቫልዩ ውስጥ እሱ ደግሞ ያው በግማሽ ሲባዛ ወይም ፓይ ኦቨር 2 ፕላስ 1 ኦቨር 2 ታይምስ አብሶሉት ቫልዩ ኦፍ ኔጌቲቭ 5 ታይምስ ኤክስ። ይሄ እንግዲህ እኩል ይሆናል የሚል ምንም አይነት ምልክት የለውም እኩል ይሆናል የሚል። ስለዚህ ይሄ ምንድን ነው? ይሄ ኤክስፕሬሽን ነው ማለት ነው። ይሄ ኤክስፕሬሽን ወይም መግለጫ ነው ማለት ነው። ይሄ ቀስት መሆኑ ነው ይቅርታ። ይሄኛው ደግሞ እዚች ጋር እኩል ይሆናል የሚል ምልክት አላት። ስለዚህ እቺ ምልክት ስላለች ኢኩዌሽን ናት ማለት ነው። ስለዚህ ይሄ ኢኩዌሽን ነው ማለት ነው። ስለዚህ ለውጡ ይሄው ነው ማለት ነው። እኩል ይሆናል የምትለው ምልክት አለች ወይስ የለችም? በቃ እቺን ካወቃችሁ ኤክስፕሬሽን የትኛው ነው ኢኩዌሽን የትኛው ነው የሚለውን ጥያቄ ሁሌም መመለስ ትችላላችሁ ማለት ነው።